አጼ ቴዎድሮስና የኢትዮጵያ አንድነት። ጸሐፊ ተክለ ጻድቅ መኩሪያ። አዘጋጅና አቅራቢ ሲማ ፕሮዳክሽን። ሰላማችሁ ይብዛ። እንደምናላችሁ አድማጮቻችን፣ የዛሬው ርዕሳችን ስለ እቴጌ ጣይቱ አሊ እረፍት ይሆናል። ይህ ምዕራፍ 16 ነው። እቴጌ ጣይቱ ከሁሉና ከእጁ ባላባቶች የዘር ግንድ የወረዱ ባላባት ናቸው። አባታቸው ራስ አሊ የመጨረሻው መስፍን፣ አያታቸው እቴጌ መነን መሆናቸውን ባለፈው አንብበናል። የእቴጌ መነን አባት ደጃጅ ወይም ይማም ሊበን የወረሂመኑና የውጫሊ ባላባት ናቸው። አሁንም አመዴ በሽር የቴዎድሮስን አይን አላይም ብሎ በወሎ ለአጼ ቴዎድሮስ የማይጠመድ የሽፍታ ባላጋራ ሆኖ የሚያውከው ለእቴጌ ጣይቱ አባት ለራስ አሊ ያጎት ልጅ ነው። እቴጌ ጣይቱ ግን ገና ቴዎድሮስ በሽፍትነት በደጅ ጥናት ላይ እንደነበሩ ከተጋቡ ጀምሮ እነዚህን ሁሉ የባላባትና የሚያኮሩ ዘመዶቻቸውን እርግፍ አድርገው በመተው እድላቸውን ከባለቤታቸው ጋር ያስተሳሰሩ ታማኝ የጓደኛ ባለቤት ሆኖ ኖረዋል። የታመኑላቸው ካሳ ንጉሠ ነገሥት በመሆናቸው እርሳቸውም የእቴጌነት አክሊል ቢቀዳጁም የአባት አጠቅ የቴዎድሮስ ሕይወት ሁል ጊዜ ዙረት፣ ሁል ጊዜ ጦርነት ስለሆነና በአብዛኛው ዙረትና ጦርነት እቴጌይቱ ንጉሠ ነገሥቱን መከተል ስላለባቸው በዘመናቸው ከገጠማቸው የተድላና የደስታ አዱኛ የሰላምና የጸጥታ ጊዜ በዙረት በውካታ በስጋትና በጭንቀት ያሳለፉ ጊዜ መብለጥ አለበት። በያለበት የሚፈነዳውን ሽፍትነት ለመደምሰስ ንጉሡ በተጓዙ ቁጥር ያሸንፉ ይሆን ወይስ ይሸነፉ ይሆን፣ ተመተው ይወድቁ ይሆን ወይስ ይድኑ ይሆን እያሉ መሸበር የሚስት ሁሉ በተለይ እንደ ጣይቱ ዘመዶቿን ለባሏ ፍቅር በሰዋች ዘንድ የበለጠ አይነተኛ እድል ነው። በ1851 ዓ.ም ንጉሠ ነገሥቱ አመዴ በሽርን ለመውጋት ወደ ወሎ ሲመጡ እቴጌይቱ እንደታመሙ በአልጋ ይጓዙ ነበር። ለአየር መለወጥም ተብሎ ወደ ወረሂመን ወስደዋቸው ነበር። ነገር ግን ሕመማቸው እየጠነከረ ሄዶ በነሐሴ 13 ቀን ማረፋቸውን አለቃ ዘነብ እንዲህ ሲሉ ጽፈዋል። ንጉሥ ቴዎድሮስም ወደ ወሎ ተጓዙ። እቴጌ ጣይቱ ታመው ነበር። ከአርብ ገበያ ጀምሮ በአልጋ ላይ ይጓዛሉ። በወርሃ ሰኔ ወረሂመኖ መቅደላ ደረሱ። ከጋይንት ጀምሮ እስከ ወሎ ድረስ ፈረስ፣ በቅሎ፣ አህያውም አለቀ። ሰውም ተርቦ ነበር። ወደ አመዴ በሽርም ገሰገሱ። ሳያገኙት ተመለሱ። በነሐሴ 13 ቀን ረቡዕ ማታ እቴጌ ጣይቱ የንጉሥ ቴዎድሮስ ሚስት ከዚህ ዓለም መከራ አረፉ ብለው ጽፏል። ንጉሡ ሕመምተኛዋን ባለቤታቸውን በአልጋ እያስጓዙ እርሳቸው ወደ ወሎ ሄደው አመዴ በሽርን ለማደን ከመቅደላ ብዙ ጉዞ አድርገው የበሽሎን ወንዝ ተሻግረው ግራኝ ሜዳ በሰፈሩበት ሰዓት ሴትየይቱ ስላረፉ ቴዎድሮስ በታላቅ ሐዘን ላይ እንዳሉ ከግራኝ ሜዳ የእቴጌ ጣይቱን ሬሳ ወደ መቅደላ ለመመለስ አስበው ነበር። የዘመኑ ሁኔታ ደግሞ ንጉሡ ከነ ሰራዊቱ በአንድነት መኖር በአንድነት መጓዝ እንጂ አይለያዩም። ንጉሡ በተለይ እንደ ቴዎድሮስ ያለው ከጦር ሰራዊቱ ተለይቶ ቢገኝ ለሕይወቱ አደገኛ ነው። ከንጉሡ ተለይቶ ረዘም ላለ ጊዜ የቆየ ጦርም መንፈሱን አንድ ባላንጣ ሰባብኮ ሊያሸፍተው ይችላል። በዚህ ምክንያት አሁን ቴዎድሮስ ጦራቸውን እንዳስከተሉ የተዋበችን ሬሳ ከግራኝ ሜዳ ወደ መቅደላ ሊመልሱ ነው ተብሎ ሲወራ፣ ወታደሩም ከብቱም በዚህ ወቅት በተነሳው ረሃብ ተበሳጭቶ ማንገራገሩን ሲሰሙ ቴዎድሮስ የወታደሩ ችግር ስለተሰማቸው ወደ መቅደላ የመጓዙን ነገር ከተነሱ በኋላ እርግፍ አድርገው በመተው የእቴጌይቱን ሬሳ በሳጥን አድርገው ከጓዝ ጋር ባለው የድንኳን ቤተ ክርስቲያን አስቀምጡት። ንጉሡም እቴጌይቱ ከታመሙበት ጊዜ ጀምሮ ጥሬ ሽምብራ እየተመገቡ አዳራቸውን በጸሎት ከቤተ ክርስቲያን ውስጥ እንደነበር አለቃ ዘነብ ጠቅሰውታል። የሆነ ሆኖ አጼ ቴዎድሮስ ከራሳቸውም ከቤተሰባቸውም እረፍትና ሰላም፣ የአገራቸው አንድነት፣ የማዕከላዊ መንግሥታቸው ጽናት ስለበለጠባቸው የሚወዷቸውን ክፉንና ደጉን መከራውንና ደስታውን ሲካፈሏቸው የኖሩትን የባለቤታቸውን ሬሳ እንደያዙ ሁለት ወር ሙሉ አገር ለአገር እየዞሩ አመዴ በሽርን ሲያሳድዱ ቆይተው በመጨረሻ ጥቅምት 11 ቀን 1851 ዓ.ም ግሸን ማርያም ወስደው በአማረ ፍታት ደጀ ሰላም ውስጥ አስቀበሯቸው።
እቴጌይቱ ለአጼ ቴዎድሮስ ሲናደዱ እንደ እናት መክረው እንደ ገረድ ሰርተው የሚመግቧቸው የሚስት ጓደኛ ነበሩ። እንደነ ሊቀ መኳስ ዮሐንስ የንጉሱ ባለሟል የነበረው ወልዳ ማየር ንጉሱ በተዋበች እጅ የተሰራውን ካልሆነ በቀር በሌላ ሰው እጅ የተሰራውን እንደማይቀምሱ የሚጎዳ መጠጥም እንዳይጠጡ ይመክሯቸው እንደነበር ገልጾታል። ስለዚህ ንጉሱም የሁሉ ትዝ ብሏቸው ቀጥሎ ያለውን ገጠሙ። እስቲ ጠይቁልኝ ርቃ ሳትሄድ እቴጌ የተዋበች ሚስት ናት ወይ ገረድ? ሚስት፣ እናት፣ ገረድ የሚለውን ያመለክታል ማለት ነው። ደግሞ በትልቅ ሰው ልጅነታቸውና የንጉሥ ሚስት በመሆናቸው ላይ በእጅ ሥራ በኩል ባለሙያ ስለነበሩ አሁንም የደስታም የሐዘንም ግጥም ለመግጠም ችሎታ ያላቸው ንጉሥ እጅግ ሥራ አዋቂ ትናንትና ሞተች መድኃኒቱን ምሳ ታበላይ ነበረች ብለው ገጥመዋል። እቴጌ ተዋበች አጼ ቴዎድሮስን ገና ልጅ ካሳ ሲባሉ ካገቧቸው አንስቶ ሞት እስኪለያያቸው ድረስ ካጠገባቸው አልተለዩም። እድላቸውም ከባላቸው ጋር የተያያዘ በመሆኑ አጼ ቴዎድሮስ ከአያታቸው ከእቴጌ ምነን ወይም ከአባታቸው ከራስ አሊ በተዋጉ ጊዜ ለአባታቸውና ለአያታቸው አድልተው ከባላቸው ከአጼ ቴዎድሮስ አልተለዩም። ነገር ግን እቴጌ ተዋበች ምንም እንኳ ከአባታቸው ባላቸውን መርጠው ቢቀመጡ አስፈቅደውም ቢሆን በስውርም ቢሆን የሚያስፈልጋቸውን ሁሉ እየጠየቁ አሉበት ድረስ ይልኩላቸው ነበርና አባታቸው ራስ አሊ የልጃቸውን ሞት በወሎ በረሃ እንዳሉ በሰሙ ጊዜ መሪር ሐዘን አዝነው ቀጥሎ ያለውን የለቅሶ ግጥም ገጠሙ ይባላል። ጠጅ አማረኝ ስላት ማሩን ታስጭናለች፣ ራበኝም ስላት እህሉን ታስጭናለች፣ በረደኝም ስላት ሸማ ትሰዳለች፣ ሌባዬ ተይዛ በአልጋ ትሄዳለች፣ የታባቷን አውቃ ታሳዝነኛለች፣ የጣቴን ቀለበት አንድ አድርገው ካሳ በእኔም ማጣት ገብቶ አስጨነቀኝሳ